ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው አንድ ዌብሳይት ይዤላችሁ መጥቻለሁ። ጀስት ማስታወቂያ ነው ይሄ ቪዲዮ። ስለዚህ እዚህ ጋር እንመዘገባለን። ኦንላይን እንደዚህ የሚሰሩ ስራ የላቸውም ግን እንደዚህ ምናምን የሚባሉ ማይኒንግ በማድረግ ምናምን የሚገኝ ነው። ጀስት ሪኮማንድ አላደርጋችሁም ማለት ነው። ስለዚህ ይሄን ቪዲዮ እየሰራው ያለሁት ተከፍሎኝ ነው፣ በግልጽ ነው መነግራችሁ ማለት ነው። ስለዚህ እንደዚህ አይነት ነገሮች ላይ ኢንቨስት ባታደርጉ መክራለሁ። ስለዚህ እኔ ቅድሚያ ስለተስማማው ነው። ስለዚህ እዚህ ጋር ኢሜይላችሁን ታስገባላችሁ። ጀስት ትክክለኛ ኢሜይላችሁን ባታስገቡ ሪኮማንድ አደርጋችኋለሁ። gmail.com ኢሜይልን አስገባው፣ ፓስዋርድ አስገባው። እዚህ ጋር ሴኩሪቲ ይላል። በኋላ ዊዝድሮዋል ስናደርግ መሰለኝ የምንጠቀመው አስገባው። ከዛ ሳይን አፕ እንላለን። ሳይን አፕ አደረኩት። ፓስወርዱን ጀስት ሴቭ ያርገው፣ ችግር የለውም። ከዛ ስትመዘገቡ ላይ ከዚህ በፊት እንዳሉት ዌብሳይቶች ናቸው። እንዴት በአንድ ጊዜ ሁሉ ብር ይሰጣል? ጀስት ሪኮማንድ አላረጋችሁ፣ አትሞክሩት እሺ ይሄንን። ስለዚህ ይሄ ሁሉ TRX 8888 TRX አማርኛ ከሰሙ አይዶን ነው አላቅም። እሺ ከዛ ይሄን ይመስላል ዌብሳይቱ። ያምራል ዌብሳይቱ፣ ከዚህ በፊት ከሰሯቸው የተሻለ ነው። እሺ እዚህ ጋር የምታዩት ከነኚህ ድርጅቶች ጋር እንሰራለን ይላል ዌብሳይቱ። ስለዚህ አላንዛዛው ወደ ገደለው እንግባና እዚህ ጋር ትሬዲንግ የሚል አለ። VIP1 VIP2 ምናምን ይሄ ከዚህ በፊት እንዳሳያችሁም ቼን ናቸው እነኚህ ቼን ናቸው። እሺ እዚህ ጋር ማይን የሚለው ጋር ሊድ እስቲ TRX ዲፖዚት ይላል። እዚህ ጋር ዲፖዚት አድርጋላችሁ። ቲም ይላል። ሪፈራል ምናምን በእናንተ ውስጥ ሲገባ እዚህ ጋር ያሳያችኋል። ሼር ኖቲፊኬሽን ይሄን ይመስላል። ስለዚህ እዚህ ጋር VIP1 VIP2 VIP3 ይሄ ባላብራራው ነው የሚሻለው። ከዚህ በፊት ከመጡ አፕሊኬሽኖች ጋር ተመሳሳይ ናቸው። ስለዚህ ይሄንን ብዙ ሀተታ አያስፈልግም። አሁን ጀስት ማስታወቂያውን ሰርቼ ልውጣ ይሻላል። እሺ ዲፖዚት እናርግ ቅድሚያ። ከዛ በየቀኑ ደግሞ የተወሰነ ብር ዊዝድሮዋል ታደርጋላችሁ መሰለኝ። ዲፖዚት እናርግሽ TRX ነው። ስለዚህ እዚህ ጋር አድሬስ ኮፒ ላርገው። ከዛ ዋሌታችን ላይ እንሂድና ትሮን ሚላለ TRX። ስለዚህ 100 TRX ነው ዲፖዚት የምናደርገው ማለት ነው። 100 TRX ማለት ስንት ነው? ወደ $6 አካባቢ ነው። ስለዚህ ይሄንን ሴንድ ልበለው ወደ ዌብሳይቱ። እዚህ ጋር መጥቼ ፔስት አደርገዋለሁ። ከዛ ስንት 100 TRX 100። ከዛ ኮንቲኒው የሚለውን ክሊክ አደርጋለሁ። እሺ ይሄን ይመስላል። ኮንፊርም የሚለውን ክሊክ አደርጋለሁ። ፓስወርድ ይጠይቀኛል። ፓስወርድ ልምሏ። እሺ ፓስወርድ አስገባው። ኮንፊርም እያረኩት ነው። ይሄው እንደምትመለከቱት አሁን ተቀንሷል 100። ይሄውና 100 TRX ክሊክ እናርገው። ፔንዲንግ ነው የሚለው። እንደምትመለከቱት ሄዷል ማለት ነው። ሪፍሬሽ እናርገው። እንደምትመለከቱት ኮምፕሊት ብሏል። አሁን ሪቻርጅ ኮምፕሊትድ የሚለውን ክሊክ አደርጋለሁ። ይሄውና ሪቻርጅ ብሏል። ሰሚት ሰክሰስፉል ይላል። እሺ እዚህ ጋር ሪፍሬሽ እናርገው እስቲ። እሺ እንደምትመለከቱት 100 TRX ዲፖዚት ያደረግነው እዚህ ጋር አምጥቶልናል። ይሄን ይመስላል ማለት ነው። VIP1 ነው ማለት ነው። ይሄ VIP1 ነው። ከዚህ በፊት እንዳሳያችሁ አፕሊኬሽን። እስቲ ዊዝድሮዋል እናርገው። ዊዝድሮዋል ደግሞ ካለ እሺ 2.8 TRX አለ። በጣም ትንሽ ብር ነው። ስለዚህ ጀስት አይነፋም። ስለዚህ እዚህ ጋር ፓስወርድ አስገባ ይላል። ሴኩሪቲ ፓስወርዳችሁን ታስገባላችሁ። አድሬስ ስታርት ይላል። አድሬስ ከዚህ ጋር እናምጣ እስቲ ሪሲቭ ሚለው። ከዛ ኮፒ። ከዛ አድሬሳችንን እዚህ ጋር ፔስት እናርገው። እዚህ ጋር ሴኩሪቲ ኮድ አስገባው። ኢትስ ቤዚክ አካውንት ነው ዊዝድሮዋል የምታረጉት። እዚህ ጋር ማውጣት ያለብን ስንት ነው? 2.8 TRX ነው። እሺ ከዛ ኮንፊርም እናደርጋለን። ሰሚትድ ሰክሰስፉል ይላል። እሺ ሰሚትድ ሰክሰስፉል ይላል።
ከዛ እዚህ ጋር መተን እስቲ ቼክ እናርገው እንደሚገባ እንደማይገባ። በጣም ትንሽ ብር ነው። እስቲ ሪፍሬሽ እናደርገዋለን። 2.8 ያሬክስ ማለት በጣም የወረደ ብር ነው። ስንት ነው? 0.18 እዚህ ጋር እንደምትመለከቱት 0.18 ዶላር ሰጥቶኛል ማለት ነው። ይሄ በየ24 ሰዓቱ መሰለኝ 0.18። ስለዚህ ይሄ ውጤታማ አይደለም። ስለዚህ ይሄን ይመስላል ዌብሳይቱ። ስለዚህ ከቅድም ጀምሮ ዌብሳይቱን እንዳትሞክሩት እየነገርኳችሁ ነው። ምክንያቱም ቬሪፊኬሽን የለውም ምን የለውም፣ የሆነ ታይም ይጠፋል። ከዚህ በፊት እንደምናውቀው ዌብሳይት ማለት ነው። ስለዚህ ይሄን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ። ቻው።